ሰላም ሰላም ውድ የቻናላችን ቤተሰቦች አህመድ ይባላለሁኝ። ዛሬም አንድ ኤግዛምፕል እንሰራለን። ላይክ ሼር ሰብስክራይብ ማድረጋችሁ እንዳይለየን እንላለን። ምክንያቱም የእናንተ ላይክ እንደዚሁም ሼር ማድረግ ለኛ በጣም ያስፈልገናልና ማለት ነው። እኛ ለወደፊት ለምንሰራው ቪዲዮ እንድንበረታታ ያደርገናልና ማለት ነው። እና ላይክ ሼር እንደዚሁም ደግሞ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ በማድረግ እኛን ላይክ በማድረግም እንደዚሁም ደግሞ ሼር በማድረግ ለጓደኞቻችሁ በማስተላለፍ እንድትረዱን ነው የምንለው ማለት ነው። ወደ ጥያቄ ስንሄድ ምንድነው የሚለው a 2000 kilogram truck pulls 500 kilogram trailer ነው የሚለን with a constant acceleration ነው የሚለን። እንግዲህ ምንድነው እዚህ ስዕሉ ላይ እንደምንመለከተው ማለት ነው 2000 ኪሎ ግራም ትራክ ማለት ነው። ይሄ 2000 ኪሎ ግራም ትራክ ኪሎግራም የሚመዝን ትራክ አለ ይሄ መኪናው ማለት ነው። ማንን ይጎትታል? 500 ኪሎ ግራም የሚል ተሳቢውን ማለት ነው። ይሄ ተሳቢ መኪና ነው፣ ተሳቢ ማለት ነው። እና 500 ኪሎ ግራም የሚመዝነውን ይስባል ማለት ነው፣ ወይንም እየጎተተ ይዞ ይሄዳል ማለት ነው። with constant acceleration ማለት ነው። በኮንስታንት አክሰለሬሽን ይሄ የሚጓዘው ነው የሚለን። then the engine of the truck produce a thrust of this one ነው የሚለን። እንግዲህ ይሄ የትራኩ ኢንጂን ምን ያክል ትረስት አለው፣ ምን ያክል ፎርስ አለው ማለት ነው። ወይንም ይሄ ትሬኑ ማለት ነው ትሬለሩ ትራኩ ማለት ነው። ትራኩ ወደዚህኛው በኩል እንዲሄድ ትረስት ኢንጂኑ ወይንም ምንድነው ሞተሩ ወይንም ደግሞ ይሄ ኢንጂን የሚባለው ማለት ነው። ኢንጂኑ ምን ያክል ፎርስ አፕላይ ያደርጋል? 10000 ኒውተን አፕላይ ያደርጋል ማለት ነው። ወይንም 10 ኪሎ ኒውተን ብላችሁ መሰየም ትችላላችሁ። ዘንድ ጥያቄያችን ምንድነው የሚለን ኢግኖር ኢፌክት ኦፍ ፍሪክሽን ተብለናል። ኢፌክት ኦፍ ፍሪክሽንን ኢግኖር አድርጉት ማለት በዚህኛው በኩል እንግዲህ ፍሪክሽናል ፎርስ የለም ማለት ነው። በሚሄድበት መንገድ ላይ ፍሪክሽናል ፎርስ የለም ማለት ነው። ጥያቄያችን ምንድነው የሚለው ካልኩሌት ዘ አክሰለሬሽን ኦፍ ዘ ትራክ ነው የተባለው። እንግዲህ የትራኩን አክሰለሬሽን ፈልጉን የተባልነው ያ ማለት የመኪናውን አክሰለሬሽን ፈልጉን የተባልነው ማለት ነው። ቢ ደግሞ ምንድነው የሚለን ካልኩሌት ዘ ቴንሽን ኢን ዘ ታውባር ቲ ነው የሚለን። ያ ማለት ነው ታውባር ቲ የምትባለው ምንድነው? ታውባር የምትባለው የትኛው ናት? ይችኛቱ ማለት ነው። ያ ማለት ተሳቢውንና ትራኩን የምታገናኘው ማለት ነው። ያ ማለት መኪናውንና ተሳቢውን የምታገናኘው ቴንሽን ብለን እንጠራታለን፣ ወይንም ታውባር ተብላ ነው በዚህ ጊዜ የምትታወቀው። እና ይችን ያላትን ቴንሽን ፈልጉን የተባልነው። በዚህ ጊዜ ግን ምንድነው ይሄ ታውባር የሚባለው ወይንም ቴንሽናችን ምንድነው ሆሪዞንታሊ አይደለም፣ ልክ እንደዛ አይደለም ያለው። ያ ማለት ከሆሪዞንታል በ30 ዲግሪ ከፍ ብሎ ነው ያለው እዚህ ላይ እንደምንመለከተው ማለት ነው። ያ ማለት 30 ዲግሪ ከፍታ ላይ ነው ያለው ማለት ነው እዚህ ላይ ያለው። ልክ እንደዚህ አይደለም። አሁን ልክ እንደዚህ ላይ እንደማየው ልክ እንደዚህ የተገናኘ አይደለም ነው የሚለን ማለት ነው። ዘን ቢትዊን ዘ ትራክ ኤንድ ዘ ትሬለር ነው የሚለን። እንግዲህ ይሄንን መኪናውንና ተሳቢውን የሚያገናኘውን ይሄን ቴንሽን ፈልጉን የተባልነው ኢፍ ዘ ቶባር ሜክስ አን አንግል ኦፍ ዚስ ዋን ነው የሚለን 30 ዲግሪ እንግዲህ ከሆሪዞንታል አንፃር ማለት ነው። ከዚህ ከሆሪዞንታሉ በ30 ዲግሪ ከፍ ብላ ነው የተገኘች አፕላይ የተደረገችው ማለት ነው። እቺ ቶባር የምትባለው ቲ ማለት ነው። ዘን እኛ ካልኩሌት አድርጎ የተባልነው ምንድነው ይችኛቱን ቴንሽን ነው ፈልጉ የተባልነው ማለት ነው። እንግዲህ ይሄንን አብረን እናያለን ማለት ነው። እንግዲህ ከዚህ ቀደም እንደተነጋገርነው ምንድነው የመጀመሪያው ስራችን ምንድነው የሚሆነው ፍሪበርድ ዲያግራም መስራት ነው፣ ወይንም ፎርስ ዲያግራም መስራት ማለት ነው። እንግዲህ እስካሁን ስንሰራ የነበረው እንግዲህ ፍሪበርድ ዲያግራም እና ወይንም ፎርስ ዲያግራም የሚባለው ነገር በጣም አስፈላጊ ነው ማለት ነው። አሁን ለምንሰራቸው ቪዲዮዎች እንዲሁም ለወደፊት ለምንሰራቸው ቪዲዮዎች ፍሪበርድ ዲያግራም የሚባለው ኮንሴፕት በጣም አስፈላጊ ነው ማለት ነው። ስለዚህ የመጀመሪያው ማወቅ የሚጠበቅበት ፍሪበርድ ዲያግራም ነው ማለት ነው። ስለዚህ ፍሪበርድ ዲያግራምን በደንብ እያየን እንሄዳለን ማለት ነው። ድራው ዘ ፎርስ ዲያግራም ኢንዲኬቲንግ ኦል ዘ ፎርስስ ኦን ዘ ሲስተም አስ ኤ ሆል ነው የሚለን። እንግዲህ ከዚህ ቀደም እንደተነጋገርነው ምንድነው ሲስተም ፎርስ የሚባል አለ፣ ወይንም ሲስተም እና ኤክስተርናል ፎርስ የሚባል ብለን ከዚህ ቀደም አውርተናል። ሲስተም ማለት ነው ኢት ኢዝ ኤ ኮሌክሽን ኦፍ አን ኦብጀክት ነው ብለን ኮሌክሽን ኦፍ ኦብጀክትስ ብለን ነበር የተነጋገርነው። ዘን አሁን ምንድነው የምናደርገው ይሄንን በአጠቃላይ እንደ አንድ ሲስተም መውሰድ ማለት ነው። ያ ማለት 10000 ኒውተን ሳይወስድ ማለት ነው። ልክ እንደዛ አድርገን ይሄንን ልክ እንደ አንድ ሲስተም መውሰድ ይሄንኛውን ያ ማለት ይሄ መኪናውን ይሄ ተሳቢውን እንደዚሁ ደግሞ መኪናውን በአንድ እንደ አንድ ሲስተም መውሰድ። ምክንያቱም ሲስተም ማለት ነው ኢት ኢዝ ኤ ኮሌክሽን ኦፍ ኦብጀክት ብለን ስለተነጋገርን ማለት ነው። ያ ማለት የመጀመሪያው ኦብጀክት ማን አለ? ይሄ 500
ኪሎ ግራም አለ። ሁለተኛው ኦብጀክት ማን አለ 2000 ኪሎ ግራም የሚመዝነው ትራኩ አለ ማለት ነው። ዘን አሁን እኛ ያደረግነው ምንድነው ይሄንኛውን በሙሉ 500 ኪሎ ግራም እና 2000 ኪሎ ግራሙን እንደ አንድ ሲስተም መውሰድ ማለት ነው። ሌላ ነገር ምንም አዲስ ነገር የለውም ማለት ነው። ስለዚህ እንሳለው ይሄው ልክ እንደዚህ እንደምንመለከተው ማለት ነው። ይሄንን ዘሆል ምን አድርገን ወሰድነው እንደ አንድ ሲስተም ወሰድነው ማለት ነው። በነገራችን ላይ ይሄ 10000 ኪሎ ግራም የሚለውን እንደ ኤክስተርናል ፎርስ ነው የምንወስደው። አሁንም እዚህ ላይ ልብ ማለት የሚጠበቅብን 10000 ኒውተን የምንጠቀመው እንዴት ነው ኤክስተርናል ፎርስ። ከዚህ ቀደም ስናወራ ነበር። ኤክስተርናል ፎርስ ማለት ከሲስተሙ ውጪ አፕላይ የሚደረግ ፎርስ ነው ብለን ተነጋግረን ነበር። ስለዚህ ይሄንን 10000 ኒውተንን ኤክስተርናል ፎርስ ብለን እንሰይመዋለን ማለት ነው። ዘን ኢን አብሰንስ ኦፍ ፍሪክሽን ነው የሚለን። እንግዲህ ፍሪክሽን የለም ተብለን ተነግረናል እዚህ ላይ እንደምናየው ማለት ነው። ኢግኖር ዘ ኢፌክት ኦፍ ፍሪክሽን ስለተባል ዘን ዘ ኦንሊ ፎርስ ዛት ኮዝ ዘ ሲስተም ቱ አክሰለሬት ኢዝ ዋት ዘ ትረስት ኦፍ ኢንጂን ነው የሚሆነው። ያ ማለት ፍሪክሽን ስለሌለ ይሄ ሲስተማችን ይሄ ማለት ነው ሁለቶቹ አሁን ይሄ በቀይ ያሰመር ነው ማለት ነው። ይሄ ኦብጀክት ወይንም ይሄ ሲስተም እንዲጓዝ ዋናው ምክንያቱ ምንድነው ማለት ነው? ወይንም አክሰለሬት እንዲያደርግ ዋናው ተዋናዩ ማን ነው ማለት ነው? ትረስት ኦፍ ኢንጂን ወይንም 10000 ኒውተን ነው ማለት ነው። ስለዚህ 10000 ኒውተን ዋናው ይሄ ሲስተማችን አክሰለሬት እንዲያደርግ ዋናው ሚና የሚጫወተው እሱ ነው ማለት ነው። ዘን ምንድነው የምናደርገው ከዛ በኋላ it is now we apply ኒውተን ሰከንድ ለው ነው። እንግዲህ ከዚህ ቀደም ስንሰራ የነበረው ለወደፊት የምንሰራው ምንድነው ኒውተን ሰከንድ ለው ምንድነው ዋንኛው ፕሮብሌም የምንሰራበት መንገድ ነው ማለት ነው። ማለት ለወደፊት የምንሰራቸው ብዙ ኤግዛምፕሎች አሉ እና ኒውተን ሰከንድ ለው በጣም አሁን ከዚህ ቀደም እንዳየነው ምንድነው በጣም ጥያቄያችን ለመስራት በጣም አስፈላጊ ነው ማለት ነው ማወቁ ማለት ነው። ስለዚህ now we apply ኒውተን ሰከንድ ለው ነው የሚለን። ኒውተን ሰከንድ ለውን አፕላይ እናደርጋለን ማለት ነው። ዘን ኒውተን ሰከንድ ለው ምን ይላል ስንል ፎርስ ወይንም the summation of the force equals to ma ብለን እንደምንሄድ እናውቃለን። ዘን ይሄንን እንሄዳለን ማለት ነው። ሰሜሽን ኦፍ ዘ ፎርስ አሎንግ ኤክስ ኢኳልስ ቱ ኤምኤ ብለን እንሄዳለን። ምክንያቱም ይሄ ኦብጀክት የሚጓዘው ወደ ኤክስ ዳይሬክሽን ስለሆነ ማለት ነው። ማለት ይሄ ጋር ወደ ላይ እና ወደ ታች አይጓዝም። ስለዚህ ሰሜሽን ኦፍ ዘ ፎርስ አሎንግ ኤክስ ኢኳልስ ቱ ኤምኤ ያለው ወይንም ማስ ታይምስ አክሰለሬሽን ያለው ለዛ ነው ኤክስ ነው ያለው ማለት ነው። ዘን ምን እናደርጋለን ከዛ በኋላ እንግዲህ ይሄ ኤክስተርናል ፎርሱ 10000 ኒውተን አለ አይደለ? ይሄው 10000 ኒውተን ብለን ሄድን ማለት ነው። ሌላ ፎርስ የለንማ። ያ ማለት the summation of the force along x ላይ ያለው ፎርስ ማን ብቻ ነው 10000 ኒውተን ብቻ ስለሆነ ማለት ነው። ከሲስተማችን ውጪ ወይንም ኤክስተርናል ፎርስ አፕላይ የተደረገው በኤክስ ዳይሬክሽን ማን ብቻ ነው 10000 ኒውተን ብቻ ስለሆነ ይሄው 10000 ኒውተን ብቻ ጻፍን ማለት ነው። ከዛ እኩል ይሆናል አለና ማስ ታይምስ አክሰለሬሽን ነው። ከዛ የሲስተማችን ማስ ስንት ነው ስንባል ምንድነው ይሄ በአጠቃላይ ይሄ በቀይ የተሰመረው ማለት ነው። ይሄ እንደምንመለከተው በቀይ የተሰመረው የሲስተማችን ማስ ስንት ነው ስንል 500 ኪሎ ግራም ሲደመር 2000 ኪሎ ግራም ብለን እንጽፋለን ማለት ነው። 500 ኪሎ ግራም ሲደመር 2000 ኪሎ ግራም ሲባዛ በአክሰለሬሽን እናደርጋለን ማለት ነው። ከዛ በኋላ እኛ አክሰለሬሽን ነው ፈልጉ የተባልነው። ዘን አክሰለሬሽን ኢዝ ኢኳልስ ቱ እናደርግና ምን ማድረግ ነው ከዛ በኋላ 10000 ሲካፈል ለ2500 አይደለ? ምክንያቱም 500 ሲደመር 2000 ማለት 2500 ስለሆነ ማለት ነው። ዘን 10000 ዲቫይድ ባይ 2500 ስናደርገው ምን ይመጣልናል? 4 ሜትር ፐር ሰከንድ ስኩዌር 4 ሜትር ፐር ሰከንድ ስኩዌር መጣለን ማለት ነው። ያ ማለት ይሄ ኦብጀክት ወዴት ነው የሚጓዘው ማለት ነው? ወደ ራይት በኩል ነው። ምክንያቱም አሰምሽናችን ራሱ ወደ ራይት ነው። እዚህ ላይ አሁን ምንም እንኳን ባንጽፈው አሰምሽናችንን ነገር ግን ወደዚህ በኩል ይሄዳል ብለን ነው እኮ አስዩም ያደረግነው ማለት ነው። ስለዚህ ይሄ ሲስተማችን በምን ያክል ይሄ በአጠቃላይ ማለት ነው ሲስተሙ በምን ያክል ሜትር ፐር ሰከንድ ስኩዌር እየተጓዘ ነው ማለት ነው? በ4 ሜትር ፐር ሰከንድ ስኩዌር እየተጓዘ ነው ማለት ነው ወደ ራይት ማለት ነው። ወደ ራይት በኩል በ4 ሜትር ፐር ሰከንድ ስኩዌር እየተጓዘ ነው ብለን እናወራለን ማለት ነው። ስለዚህ ካልኩሌት ዘ አክሰለሬሽን ኦፍ ዘ ትራክ የሚለውን በዚህ ጨረስን ማለት ነው። ሌላው ጥያቄያችን ምንድነው? ቢ ነው። እቺን ቴንሽን እንዴት እንፈልጋለን ስንል ምንድነው ሌላ ሲስተም እንፈጥራለን ማለት ነው። ሌላ ሲስተም ማለት ነው ልክ እቺን ሲስተም እንፈጥራለን ማለት ነው። አሁን በቀይ ማሰምረው ነው። አሁንም ልክ ይሄንኛውን እንደ አንድ ሲስተም እንወስዳለን ማለት ነው። ይሄኛውን ዋናውን ሲስተም ትተነው ማለት ነው። ስለዚህ ይሄንንም እንዴት እንደሆነ እናያለን። አብረን እንየው። we are asked to find the tension in the tow bar ነው የሚለን። እንግዲህ ይሄ የቶው ባር ላይ ያለውን ቴንሽን ፎርስ ፈልጉ ተብለናል ነው የሚለን። but because the tow bar is acting at an angle ነው የሚለን። ይሄ ቶው ባራችን እንግዲህ በአንግል አፕላይ የተደረገችው ሆሪዞንታሊ አይደለም። then we need to find the horizontal component of this the component first ነው የሚለን። የዚህን የቶው ባሩን ሆሪዞንታል ኮምፖነንት ያስፈልገናል። ምክንያቱም ሆሪዞንታል ኮምፖነንቱ ነው የሚያስፈልገን። ምክንያቱም
ይሄ ኦብጀክት የሚጓዘው ወደ ሆሪዞንታሊ ስለሆነ ማለት ነው። ስለዚህ ይሄ ማለት ምን ማለት ነው የሚለውን ነገር እናያለን ማለት ነው። ቅድም እንዳወራኋችሁ ምንድነው ይሄንኛውን ልክ እንደዛ አድርገን ይሄን እንደ አንድ ሲስተም እንወስዳለን ነው። ይሄው እንውሰደው። ይሄው በሰማያዊ የተቀባው ማለት ነው። ይሄንኛው ምን እናደርጋለን? እንደ አንድ ሲስተም ወሰድን ማለት ነው። ከዛ በኋላ ይሄንን ፍሪ ቦዲ ዲያግራም እናወጣለን። ይሄ ማለት ነው ፎርስ ዲያግራሙን እቺ ለብቻ ነጥለን ስናወጣት ማለት ነው። እቺን ነጥለን ስናወጣት ምን ይመጣልናል? ይሄ መጣልን። ከዛ በኋላ ምን ማድረግ ነው? ይሄ ዕቃ የሚጓዘው በማን ነው? ቴንሽን ኮስ 30 ዲግሪ ኢኳልስ ቱ እናደርግና 500 ታይምስ አክሰለሬሽን ብለን ማለት ነው። አክሰለሬሽንን ከዚህ ቀደም አውቀናል አይደል? 5 ሜትር ፐር ሰከንድ ስኩዌር። ምክንያቱም ይሄ ለብቻው አክሰለሬሽን የለውም፣ ይሄኛው ለብቻ አክሰለሬሽን የለውም። ያ ማለት 500 ኪሎ ግራም የሚኖረው አክሰለሬሽን እና 2000 ኪሎ ግራም የሚመዝነው መኪና የሚኖራቸው አክሰለሬሽን ዛሬ ዘሴም የተለያዩ ነው ብላችሁ እንዳታስቡ ማለት ነው። በዚህ ጊዜ አሁን ለወደፊት ወደ ሃየር ግሬድ ወይንም ወደ ሌላ እያደገ ስንመጣ አሁን ወደፊት የምንመለከተው ምናልባት ልንመለከተው እንችላለን የተለያየ አክሰለሬሽን የሚኖርበት አጋጣሚ አለ። ያንን ግን አሁን ማሰብ አይጠበቅብንም ማለት ነው። ነገር ግን ያ እንዳለ ማወቅ አለብን ማለት ነው። እና አሁን ግን ምንድነው እነዚህ ኦብጀክቶች በአንድ ላይ ስለሆነ የሚጓዙት እነዚህ ኦብጀክቶች ተመሳሳይ የሆነ አክሰለሬሽን ያላቸው ማለት ነው። ስለዚህ ይሄ 500 ኪሎ ግራም የሚኖረው አክሰለሬሽን እና 2000 ኪሎ ግራም የሚኖረው አንድ አክሰለሬሽን ዛሬ ዘስቲ ምክንያቱም ያንን ያመጣ ነው ሁለታቸውንም እንደ አንድ ሲስተም ወስደን ስለሆነ ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። እና ምንድነው የምናደርገው ቲ ኮስ 30 ዲግሪ ኢኳልስ ቱ 500 ኤ ብለን ከዛ በኋላ አክሰለሬሽን እናውቃለን። ከዛ በኋላ ቴንሽን መፈለግ ነው ማለት ነው። ናው ቱ ፋይንድ ቲ ነው የሚለው ዊ አፕላይ ኒውተን ሰከንድ ነው። ቅድም እንደነገርኳችሁ ኒውተን ሰከንድ ነው የምናደርገው ቲ ኮዝ 30 ዲግሪ ኢኳልስ ቱ ማስ ታይምስ አክሰለሬሽን ብለን እንሄዳለን ማለት ነው። ዘን ዘ ሳሜሽን ኦፍ ዘ ፎርስ አሎንግ ኤክስ ኢኳልስ ቱ ማስ ታይምስ አክሰለሬሽን ብለን እንሄዳለን። ዘን ዘ ሳሜሽን ኦፍ ዘ ፎርስ አሎንግ ኤክስ ማለት ነው ቲ ኮዝ 30 ዲግሪ ማለት ነው። ይሄን ሪዞልቭ ማድረግ ማለት ነው። ምንም አዲስ ነገር የለውም። ይሄን ሪዞልቭ ስታደርጉት ይሄኛው አሁን ያለውበት ይሄኛው ምንድነው ቲ ሳይን 30 ዲግሪ ነው። ይሄኛው ደግሞ ሆሪዞንታሊ ደግሞ ይሄኛው ስንት ነው? ቲ ኮዝ 30 ዲግሪ ነው። ዘንኛ የሚያስፈልገን ቲ ኮዝ 30 ዲግሪ ኢኳልስ ቱ ኤም ኤ ብለን እንሄዳለን። ከዛ በኋላ ቴንሽን ስለሆነ የምንፈልገው ቴንሽን ኢኳልስ ቱ ማስ ታይምስ አክሰለሬሽን ዲቫይደድ ባይ ኮዝ 30 ዲግሪ ብለን እንሄዳለን። ዘን ማሳችን 500 ኪሎ ግራም ተሰጥቶናል። አሁንም ልብ ማለት የሚጠበቅብን በአጠቃላይ ያለውን ማስ አይደለም የምንጠቀም፣ ምክንያቱም ይችኛቱን ብቻ ነው የምንጠቀም 500 ኪሎ ግራም ብቻ ማለት ነው። ዘን 500 ኪሎ ግራም ሲባዛ በአራት እናደርጋለን። ይሄ አራት ከየት መጣ? ኮመን አክሰለሬሽን 4 ሜትር ፐር ሰከንድ ስኩዌር ስለሆነ ማለት ነው። ዘን ዲቫይደድ ባይ ኮዝ 30 ዲግሪ ስናደርገው የሚመጣልን ቫልዩ ስንት ይመጣልናል? 2309.4 ኒውተን ይመጣልናል ማለት ነው። ስለዚህ እቺ ቴንሽን ወይንም እቺ ተውባሯ ምን ያክል ፎርስ አላት ማለት ነው? 2309.4 ኒውተን መልሳችን ይሆናል ማለት ነው። ስለዚህ መልሳችንን በዚህ ጨረስ ማለት ነው። ይሄን ጥያቄ በዚህ እንጨርሳለን ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉልን፣ ኮሜንታችንም ጻፉልን። የእናንተ ኮሜንት እኛ ለወደፊት ለምንሰራቸው ቪዲዮዎች ግብዓት ስለሚሆኑ ማለት ነው። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።